በሀገራችን ከኮሮና ቫይረስ ቀጥሎ ስጋት የሆነውን የአንበጣ መንጋ ለመከላከልና ለመቆጣጠር ሁሉም ሊረባረብ ይገባል ሲል የግብርና ሚኒስቴር አሳስቧል። መነሻውን የመን ጅቡቲና ሶማሊላንድ ያደረገው የአንበጣ መንጋው በኢትዮጵያ በአፋር በሶማሌ በአማራ በትግራይና በኦሮሚያ ክልሎች እንዲሁም ደግሞ በድሬዳዋ ከተማ አስተዳደርና በሌሎችም አካባቢዎች መከሰቱን ሚኒስቴር መስሪያ ቤቱ ገልጿል። የአንበጣ መንጋ ስርጭቱን ለመቆጣጠር በአውሮፕላን በተሽከርካሪና በሰው ኃይል በመታገዝ የኬሚካል ርጭት ስራ እየተከናወነ መሆኑንና መንጋው በተከሰተባቸው አካባቢዎች ስርጭቱን ለመቆጣጠር በሚደረገው ርብርብ ሁሉም የበኩሉን ሊወጣ እንደሚገባው ነው የተገለጸው። በአሁኑ ሰዓት የአንበጣ መንጋውን ለመከላከልና ለመቆጣጠር በአፋር ክልል የማስተባበር ስራ ላይ የሚገኙትን በግብርና ሚኒስቴር የጽዋት ጥበቃ ዳይሬክተር የሆኑትን አቶ ታምሩ ከበደ ወቅታዊውን መረጃ እንዲሰጡን በስልክ ጠይቀናቸዋል። እርሳቸው እንደሚሉት የአንበጣ መንጋውን ለመከላከልና ለመቆጣጠር ሁሉም በያገባኛል መንፈስ መንቀሳቀስ እንደሚገባው ገልጸው የሚከተለውን መረጃ ድርሰውናል። አሁን ባለው ሁኔታ የዚህ የበረሃ አንበጣ በአፋር እና በአማራ በትግራይ እንዲሁም በምስራቅ ኢትዮጵያ በሶማሌ በኩል አድርጎ ወደ ሀረርጌ አካባቢም እየመጣ ነው ያለው። ይህ የሆነ የአንበጣ መንጋ ስታለ ዘንድሮ በምስራቅ ኢትዮጵያ በምስራቅ እና በሰሜን ምስራቅ መብረር ጀምሯል። ከዛ የሚተርፈው ደግሞ በሮ ወደ ሰሜን ምስራቅ የሀገሪቱ ክፍል ወደ ደቡብ ትግራይ፣ ወደ ምስራቅ አማራ ወሎ፣ ሰሜን እና ደቡብ ወሎ እየተጠጋ በሰብል ላይ መጠነኛ ጉዳት እያደረሰ ነው የሚል ኮምፕሌን እናንተ ትሰማላችሁ። አንበጣው በባህሪ ተዛማች ነው እና አንድ ክልል ብቻውን አይሰራም፣ አንድ ሀገር ብቻውን አይሰራም። ስለዚህ የጎረቤት ክልል ከአማራ ክልልም ሰዎች ወርዶ አፋር ላይ እንዲሰሩ፣ ከትግራይ ክልልም ሰዎች ወርዶ አፋር ላይ እንዲሰሩ፣ አፋር ላይ የተስፋ ወደ ኢንቬዥን ኤሪያ ነው። አማራ እና ትግራይ የወረራ ክልሉ ነው፣ ይሄኛው የመራቢያ ክልሉ ነው። ያንን ክልልና ክልልን አቀናጅተን የመስራት ተግባር ላይ ነው ያለ ነው። የማይመለከተው የመንግስታዊ ተቋምም መንግስታዊ ያልሆኑም ተቋምም የሉም። ፋቱ በጣም ሰፊ ቦታ ነው እና ሁሉንም ቦታ በአንድ ቀን ስለማይደረስ አርሶ አደሩ፣ አርብቶ አደሩ፣ በተለይ አርብቶ አደሩ ይህንን ይህንን ይጎዳል ብሎ በማሰብ ላይ ትንሽ ክፍተቶች አሉ። ኢንፎርሜሽን አይተላለፍም። የግብርና ሴክተር ይሄ የግብርና ሚኒስቴር ብሎም የግብርና ቢሮ ኦር የአርብቶ አደር ቢሮ ጉዳይ አድርጎ የሚያስቡ ሌሎች አሉ። ማንኛውም የመንግስት አካላት መሳተፍ አለበት፣ በዛ ይስማማሉ። የግብርና ሰዎች በጣም እንደዚህ እንደዚህ ሲያደርግ ምን እያደረጉ ነው ብሎ ነው ጥያቄ የሚያነሱ። የራሳቸውን ጉዳይ የራሳቸውን ኢንቮልቭመንት እንደሚያስፈልግ በደንብ አንድረስ ያደርጉ ሪሶርስ ከመመደብም ኢቨን ተሽከርካሪ ብትል የመን ከኦማን ነው እየመጣ እያልን እዚህ በክልልና በክልል በወረዳና በወረዳ መካከል ምንም አይነት ግን ሳይኖርን በጋራ መከላከል መቻል አለብን። ኮሚሽን መተላለፍ መቻል አለበት። አንበጣ በዚህ መጥቷል፣ በዚህ ሄደዋል። ከራሳቸው ቀበሌ ከራሳቸው ወረዳ ሲወጣ ለሚቀጥለው ወረዳ ለሚቀጥለው ቀበሌ ኢንፎርሜሽን ካላስተላለፉ እዛም ጉዳት ስለሚያደርስ እንደዛ አይነት የተሳሰረ ስራ ነው መሰራት ያለበት የሚል መልዕክት ነው ማስተላለፍ የሚፈልግ። አሁን ላይ በሀገራችን የተከሰተውን የአንበጣ መንጋ ለመከላከል 112 ተሽከርካሪዎች እየሰሩ መሆናቸውን የገለጸው የግብርና ሚኒስቴር ለኬሚካል ርጭት ስራው የዓለም የምግብና እርሻ ድርጅት ፋኦ እንዲሁም ደግሞ ጎረቤት ሀገራት ትብብር ለማድረግ ቃል የገቡ ሲሆን ስርጭቱን ሙሉ በሙሉ ለመቆጣጠርም 10 አውሮፕላኖች እንደሚያስፈልጉ ጠቁሟል። ዜናው የፍሳ ደሳለኝ ነው።